سلام دينا شتام الكاشو تشاتشن يما زالستينغ نو زاري زن لا تشي متانو دمو بولي بولبولا كوابي ميغين جي بلس 2 175 متر سكوير لي عرفه كونجو بيت نو ግቢውን መጣ ሁለት መኪና ሚስ ስፔስ አለን ማለት ነው ኮምፓውንድ ስለሆነም ውጭም ፓርክ ማድረግ ትችላላችሁ እዚህ ጋር ደግሞ ቆንጆ የሆነ ግሪነሪ ስፔስ እናገኛለን ማለት ነው ከሊቪንግ ሩማችን ፊት ለፊት በዚህ በኩል ከገባን ደግሞ ትራዲሽናል ኪችን እና የተለያዩ ሰርቪሶች ቤቶችንም እናገኝበት መንገድ አለን ማለት ነው እዚህ ጋር አንድ መኪና እዚህ ጋር ደግሞ አንድ መኪና ፓርክ ማድረግ እንችላለን ማለት ነው ወደ በሩ ስንመጣ ደግሞ ባዮሜትሪክ ዶር ነው የተጠቀሙት ይሄ ማለት ደግሞ አራት መካኒዝሞች አሉት አንደኛው በፓስፖርት በካርድ እንዲና ባሻራ አክሰስ ማድረግ እንችላለን ይሄንን በር ማለት ነው ሶ አሁን ደግሞ ውስጥ ገብተን ሊቪንግ ሩሞቹን እናያለን እንደገባን እንደምታዩት ፊት ለፊት ወደ ፈርስት ፍሎር ሚውስደን ስቴር እናገኛለን ከስቴሩ ጎን ደግሞ ከታች ስፔሷን እንደ መታጠቢያ አርገው ተጠቅሞታል ማለት ነው ሌላው እዚህ ቤት ላይ በጣም የሚያማምሩ ላይቲንግ ፊክስቸሮች ነው ያሉት እዚህ ጋር ደግሞ ሊቪንግ ሩማችን እናገኛለን ማለት ነው ሊቪንግ ሩም እንደምታዩት በጣም የሚያምር አውትዶር ግሪን ስፔስ አለው እና እዚህ ጋር ጥሩ ጊዜ ማሳለፍ ትችላላችሁ ማለት ነው እንዳለ ደግሞ ፍሎሪንጉ በታይልስ ያለቀ ነውና ዋይት ስለሆነ ደግሞ ነጭ ስለሆነ በጣም የሆነ ሪፍሌክቲቭ እና በደንብ የሚያምር ስፔስ አርጎታል ማለት ነው እዚህ ጋር ደግሞ የመመገቢያ ዳይኒንግ ስፔሳችን ይሆናል ማለት ነው ከፊት ለፊት ደግሞ ኦፕን ኪችኑ እናገኛለን ማለት ነው እንደምታዩት በጣም ቆንጆ የሆነ አጠቃላይ ደግሞ ይሄ ሊቪንግ ሩሙ 54 ሜትር ስኩዌር ነው እና በዚህኛው ከወጣን ደግሞ ወደ ሰርቪሶቹ የሚወስደን ስፔስ አለ ማለት ነው ሶ አላይ ወተን የተቀሩትን ስፔሶች ከማይታችን በፊት ስለዚህ ቤት የተወሰነ ነገር ልንገራችሁ ይሄ ቤት አጠቃላይ 175 ሜትር ስኩዌር ሲሆን በውስጡም ደግሞ 5 ቤድሩሞች አሉት እንዲሁም ደግሞ ጂ ፕላስ 1 የሆነ ሰርቪስ ቤቶች አሉት ማለት ነው እንደምታዩት ቤቱ በጣም ስፔሱን በደንብ ተጠቅመውታል 42 ሚሊዮን ብር ነው የሚባለው ሶ ድርድር ይኖረዋል ይሄንን ቤት ደግሞ እንድናቀርብ የረዳን ማረፊያ ፕሮፐርቲ ያመሰገነን ስለዚህ ቤት ሞር ኢንፎርሜሽን ከፈለጋችሁ እታች ዲስክሪፕሽን ላይ በመናስቀምጠው ስልክ ኮንታክት ማድረግ ትችላላችሁ እንደዚህ አይነት ቪዲዮም ደግሞ በየሳምንቱ ስለምንለቅ ሁላችሁም ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም ደግሞ እንደዚህ አይነት ቪዲዮ ማሰራት የምትፈልጉ እኛን ኮንታክት ማድረግ ትችላላችሁ ስክሪኑ ላይ በመታዩት ስልክ ቁጥር እንዲሁም ደግሞ ኢንተሪየር ዲዛይን ሆነ ኤኒ አርክቴክቸራል ስራዎች ማሰራት የምትፈልጉ ኮንታክት አድርጉን ጥሩ ፓኬጅ አለን ስለዚህ አብረን እንድሰራ የምትፈልጉ ሁላችሁም እዚህ ስክሪኑ ላይ በመታዩት ስልክ ደውሉልን ሰው አሁን ደግሞ ላይ ወተን ፈርስት ፍሎር ላይ የተቀሩትን ስፔሶች እና ያለን አብራችሁን ቆዩ የመጀመሪያው ፍሎር ላይ እናገኛቸው ማስተር ቤድሩም እና ሁለት የልጆች መኝታ ክፍል እናገኛለን ማለት ነው ማስተር ቤድሩሙ ኦር ፕራይመሪ ቤድሩሙ እንደምታዩት በጣም ቆንጆ የሆነ ፊት ለፊት እናገኛለን ማለት ነው በሮች ገና እየተገጠሙ ስለሆነ ነው አሁን አልተሰራም እና እንደምታዩት አጠቃላይ ይሄኛው ደግሞ 24 ሜትር ስኩዌር ነው ከነ ባልከኒው ጨምሮ በጣም ጥሩ ቪው ያለው ማስተር ቤድሩም ነው ማለት ነው እና ደግሞ ይሄም የራሱ የሆነ ባዝሩም አለው ባዝሩሞቹም ትንሽ የፊኒሺንግ ስራዎች ይቀሩታል እንደምታዩት አሪፍ ስፔስ አላችሁ ማለት ነው ሰፊ ይሄም ደግሞ ኦፕኒንግም ደግሞ በደንብ ያገኛል ማለት ነው ሌላው ማስተር ቤድሩሙ ላይ ደግሞ የተጠቀሙት ፓርኬ ፍሎሪንግ ተጠቅመዋል ማለት ነው ይሄኛው ደግሞ የመጀመሪያው የልጆች ቤድሩም ነው ይሄም ደግሞ እንደምታዩት አሪፍ የሆነ ስፔስ ነው በሁሉም ሳይድ
ብርሃንን ያገኛል እና ደግሞ ቆንጆ ስፔስ ኦፕኒንግ አለው ማለት ነው። ወደዚህ ሶስተኛው ቤድሩም ደግሞ ይሄኛው ደግሞ ከዛኛው ሰፋ ያለ ቤድሩም ነው። ይሄም ደግሞ ኦፕኒንግ አለው። ሁሉም እንትኖች ኦፕኒንጎች አላቸው። ፓርኬ ፍሎሪንግ አለው። እዚህ ጋር ደግሞ ይሄ ከዛኛው ቤድሩም የሚለየው የራሱ ባዝሩም አለው ማለት ነው። ሶ ትንሽ ፊኒሺንግ ስራዎች ስለሚቀሩት ነው። አዲስ የተገነባ ቤት ነው። አሁን ደግሞ ሁለተኛ ፍሎር ላይ ወጥተን የተቀሩትን ስፔሶች እናያለን። ሁለተኛ ፍሎር ላይ ደግሞ ልክ እንደወጣን የምናገኘው እንደ ፋሚሊ ሩም መጠቀም እንችላለን ከፈለግን፣ ከፈለግንም ቤድሩም ማድረግ እንችላለን። ይሄም እንደምታዩት በጣም ሰፊ የሆነ ፋሚሊ ሩም አለን ማለት ነው። ይሄም የራሱ ባልከን ያለው፣ እዚህ ጋር ደግሞ እንደ ባር ኤሪያ አለው ማለት ነው። በሁሉም ሳይድ ይሄም በፊትም በዚህኛውም ሳይድ ኦፕኒንጎች አሉት ማለት ነው። ፓርኬ ፍሎሪንግ አለው። እዚህ ውጭ ደግሞ እንደምታዩት በጣም የሚያምር ኔበርሁድ፣ በጣም የሚያምር ስፔስ አላችሁ ማለት ነው። እዚህ ጋርም ሶ ከሱ ፊት ለፊት የምናገኘው ደግሞ ሌላ ቤድሩም አለን ማለት ነው። እንደምታዩት ይህም ደግሞ ከሰፋ ያለ አንድ ቤድሩም አለን ማለት ነው። ይሄኛው ደግሞ እዚህ ፍሎር ላይ የምንጠቀምበት እንዳለ ኮመን ባዝሩም እናገኛለን ማለት ነው። በዚህ በስተግራ ደግሞ ሌላ ሁለተኛውን ቤድሩም እናገኛለን ማለት ነው። ሶ እዚህ ፍሎር ላይ የምናገኛቸው ቤቶች እነዚህ ናቸው። አሁን ደግሞ ሰርቪሱን አሳያችኋለሁ፣ አብራችሁን ቆዩ። እሺ፣ ይሄ ቅድም ያሳየኋችሁ ከኦፕን ኪችኑ ፊት ለፊት የምናገኘው በር ጋር የምናገኛቸው ሰርቪሶች ናቸው ማለት ነው። ከፊት ለፊት እዚህ ጋር ትራዲሽናል ኪችኑ አለን ማለት ነው። ማቴሪያሎች ይህም ስለሚቀረው ነው። ከሱ ደግሞ ይሄኛው ኮመን ባዝ አላቸው ማለት ነው ለሰራተኛ የምንጠቀምበት። ይኛውን ደግሞ እንደ ስቶር መጠቀም እንችላለን። እዚህ ጋር ደግሞ ሁለት ሰርቪሶች አሉን ማለት ነው። ይሄኛውም ቁልፍ ነው። ተመሳሳይ ሳይዝ ያላቸው እንትኖች አሉን ማለት ነው። ይሄኛውን ከፈለግን ደግሞ እላይ ወተን ከፈለግን ማከራየት እንችላለን። ከፈለግን ደግሞ ሌላ ተጨማሪ እንደ ገስት ሀውስ መጠቀም እንችላለን ማለት ነው። እዚህ ላይም ኮመን ባዝ እናገኛለን ሙሉ ያለቀለት። እዚህ ጋር ደግሞ እንደ ቤድሩም መጠቀም እንችላለን ከፈለግን። ከሱ ፊት ለፊት ደግሞ ይሄኛውን እንደ ፋሚሊ ሩም፣ እንደ ሊቪንግ ሩም መጠቀም እንችላለን ማለት ነው። ይሄኛው በውጭ በኩል እንዳያችሁት አክሰስ ስላለው ማንንም ሳይረብሽ በውጭ በኩል አክሰስ የምናደርጉ ስፔስ ስለሆነ በጣም አሪፍ ነው። ማከራየት ከፈለጋችሁ ይህንን ገዝታችሁ ማለት ነው። ይሄ ቤት ይህንን ይመስላል። የዛሬው ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። ከወደዳችሁት ሁላችሁም ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። በየሳምንቱ እንደዚህ አይነት ቆንጆ ቤቶችን በዚህ ቻናል ስለምንለቅ ሁላችሁም ሰብስክራይብ እንድታደርጉን እና ሰፖርት እንድታደርጉን እንጠይቃለን። እንዲሁም ደግሞ እንደዚህ አይነት ቪዲዮዎችን ማሰራት የምትፈልጉ አፓርትመንትም ሆነ ማንኛውም አይነት ለሽያጭም ሆነ ለኪራይ የቀረበ ቤቶችን እዚህ ቻናል ላይ ማሰራት የምትፈልጉ ኮንታክት ማድረግ ትችላላችሁ፣ እዚህ ስክሪን ላይ በምታዩት ስልክ። ሳምንት በሌላ ቪዲዮ እስከምንገናኝ ሰላም።